ይህም የኔ ወግ ነው። የኔም ወግ ነው። ረደኑ አለኝ የታቸው ረዳ ውሻ አይበላው በራታ ወጎራውን አለኝ የታቸው ረዳ ወጎራውን አለኝ ውሻ የበላው ያ ዶክተር ደብረጽዮን ውሻ የበላው ዶክተር ደብረጽዮን ውሻ የበላው በገደል ላይ ገብቶ ህዝቡን አስፈጀው Oh!
ታዳ ያለው ወንጣ ያው ኮምፕልቻ ላይ ያለው የኛ ሶች ናቸው የኛ ልጆች ናቸው ሰጦን መሳሪያውን ለከተናቸው አንጃረንጃለቱ አንጃረንጃለቱ እንደደረገረ ቋውቱ አንጃንጃንጃ አንጃለቱ አንጃለቱ ቢተባበሱ መተባበሱ እንደቅሌቅል መተኮስና መግደል ይቅል አንጃንጃንጃ ሰላም ከተማ መነሻችን አድርገን አሁን ያለነው እንግዲህ በጃቢ ጠናን ወረዳ በጓይ ውብሸት ቀበሌ ውስጥ ነው የሚገኘው። እንግዲህ እንደምታውቁት አርሶ አደሮቹ የዘማች ቤተሰብ አርሶ አደሮችን ሰብል እየሰበሰቡላቸው ነው የሚገኙት። እኛም የስራው ተሳታፊ ሆነናል። የጓይ ውብሸት አስተዳዳሪ ካጠገብ ያሉ ስለ አካባቢው የመረዳዳት ባህል የተወሰነ ቆይታ እናደርጋለን። በቀበሌያችን ዘንድሮ ያው በሀገራችን እየተፈተነ ባለው ጉዳይ ላይ ወደ ግንባር የሄዱ ወደ 16 የሚሆኑ ሚሊሻዎች አሉ እና እነዚህ 16 ሚሊሻዎች ቃል በገባነው መሰረት የነሱን ሰብል እየሰበሰብን ነው የምንገኝ። ዛሬም አቶ ወይም ወታደር አሸነፍ ጅጉ ይባላል የሱን በቆሎ ነው እየሰበሰብን የምንገኝ። የአካባቢው ማህበረሰብ የመረዳዳት ባህሉ እንዴት ያለ ነው? በምን በምን ጉዳይ ነው የምትገናኙት? አካባቢያችን ወይም ቀበሌያችን ያው ይዞት የመጣው ልምድ ጥሩ ልምድ አለው። ልምዱ ምንድነው? በመከራም በደስታም ይገናኛል፣ ይከባበራል። በሐዘን ጊዜ በሐዘን ይረዳዳል። ሰው ሲታመም ያሳክማል፣ ሲሞትም ቤተሰቡን ያጽናናል። እንደገና ደግሞ እንደዚህ ስራ ሲወድቅ ወንፈል ደቦ ምንለው አለ። በደቦ ነው አብዛኛው። ሁሉም ጠንካራ አይደለም፣ ሁሉም ደካማ አይደለም። ጠንካራውና ደካማው እኩል ሆኖ አብሮ በማህበረሰቡ ተቀላቅሎ ወንፈል ምንለው አለ፣ ደቦ ምንለው አለ፣ በዚያ ተቀላቅሎ። ይሄን ብቻ ስራ አይደለም፣ ከስር ከመጀመሪያም ከእርሻ ጋርም ተይዞ ተሰብል ተሳቦ ብቻም አይደለም፣ አረም፣ እርሻ እንደዚህ መውቃት፣ ወደ ቤት ማስገባት ይረዳዳልና ይሄ ይዞት የመጣው ባህል ነው። አሁን ይሄ ባህል አድጓል በጣም ወጣቱ በወጣቱ ሴቶችም አብረው አዛውንቱም ምኑም የአቅሙን አብሮ እየተጋራ በደቦ እየሰበሰበ ነው ያለ። ሌላው ሴቶችና ወንዶች ይኸው እንደምታዩቸው እኩል ነው አብሮ የሚሰሩ ሴት ናት ወደ ማጀት ምናምን የሚባል ነገር የለም። ወንዱም ሴቱም እኩል የሆነ ስራ እየለመደ የመጣበት በጓይ ውሸት አይታሰብም። ልዩነት የለም። በጓይ ውሸት ልዩነት የሚባል ነገር የለም። ጓይ ውብሸት ምን ማለት ነው? በአካባቢው መጠሪያ ተሰጠው ለምንድን ነው? ጓይ ውብሸት የሚባለው ምናልባት እኔም ጓይ ውብሸት ተብሎ ነው የደረሱበት። ጓይ የሚባል ሰው እያለ ነው የሚባል ጓይ የሚባል ሰው እያለ በሱ ስም እንደተቆረቆረ ነው የሚናገሩ። የአካባቢው እንደው ምን ጸጋዎች አሉ? ጓይ ውብሸት ምን ጸጋ አላት? ጓይ ውብሸት ትልቅ ጸጋ ያላት ቀበሌ ናት። ቡና ያመርታል፣ ሸንኮራ አገዳ ያመርታል፣ በርበሬ፣ በቆሎ፣ ስንዴ ያመርታል። ወደ 6 የውሃ ማማ አላት ወይም ደግሞ የቦይ ጠለፋ ምን ነው እና ከመኸር እስተ መስኖ በጣም ያመርታል። ቀበሌው ማር አለው፣ ወተት አለው፣ ከብት አለው። በቃ በእያንዳንዱ የከብት ዝርያት በሙሉ አሉ። እነዚህ ቤት እንስሳ የምንላቸው ያለ ተዋጽኦን የጠበቀ ደን አለው። ቀበሌ ወደ 80 ሄክታር የሚሆን በዘመናዊና በባህላዊ የለማ ደን አለው። በዘበኛ የሚጠበቅ አሁን ተዘበኛ ወጥቶ ራሱ ህዝቡ እየጠበቀ ያለበት ሁኔታ አለ። በዘመናዊ ወደ 6 ሄክታር የሚሆናለን። በባህላዊ ደግሞ ያስከበር ነው ወደ 80 ሄክታር የሚሆን ደን አለ እና አካባቢ የአየር ጸባውም ጥሩ ነው፣ ተስማሚ ነው። ትንሽ ሙቀት አለው በጋ ላይ
እሱም ቢሆን ያው ቆላማ ከሚባለው ሀገሩ እንትን ቀበሌዎች አንዱ ይሄ ነው እና ጥሩ ምርት ነው ያለው። ካም አመሰግኖታለሁ። የተከበራችሁ ተመልካቾቻችን እንግዲህ በጓይ ውብሸት ቀበሌ ተገንተን ዛሬ እንግዲህ ወደ እናንተ የምናደርሰው በባህል ሀገሩ መንደር ተገንተን ከስራዎቻችን በኋላ እንግዲህ ካንሷ ድሮች ጋር ቁጭ ብለን ወጋችን የምናደርግ ነው የሚሆነው። አሁንም ከኛ ጋር አብሮነታችሁ አይለይን እንላለን። መልካም ቆይታ ይሁንላችሁ። የተከበራችሁ ተመልካቾቻችን ወጋችን በጓይ ውብሸት ቀበሌ አድርገን እንግዲህ ተዘማች ወታደር አሸናፊ ጅጉ ቤት ነው ወጋችን ስናደርግ ቆይታ ማደርገው ማለት ነው። መከላከያ በተለይ አሁን የሚያደርጋቸው ትግሎች አሉ። ልዩ ኃይሉ የሚያደርገው ትግል አለ። ሚሊሻችን የሚያደርገው ትግል አለ እና ከዛ አንጻር ምንዳስስ ምንነጋገር ይሆናል። ነገር ግን ይህንን ህዝብ ይህንን ጀግና ህዝብ ይህን ታላቅ ህዝብ ትግሬ ወረረ ሲባል እንደው መግቢያ እናርገውና ምን ተሰማው የጓይ ቀበሌ ነዋሪ? ደንቆሮ ሰማለት ያብዳል ተብሏል። እኔ ሚዲያ ላይ ከታተላለሁ ያለው በጣም የሚያሳዝን ጉዳይ በጣም ታይቶ ተሰምቶ ማውቁ ጉዳይ ነው። ድሮ ሰምቻም አለ ይባላል ግን እንደዚህ ያለ አይተሰምችም ማለት ነው። በደርግም አይቻለው ደርሰናል። ደርግንም ሲዋጉ ይኖሩ እነሱ ናቸው። በ67 አብዮት ፈነዳ። 68 ላይ 67 እኮ የተዋቀሩት ናቸው እነዚህ የታወቁ ናቸው። 27 ዓመት በሙሉ አለ ኮረቻ ላይ ጋለው አለ ተከም ነው ያለው። ያምኑ ደሞ ሰው ወይ ሰው አንላቸው አውሬ ናቸው። አውሬ አንላቸው አውሬ ሳሁን ያከብሩ ምንድነው የሚባሉ እነዚህ ቤተክርስቲያን ማያከብሩ ገዳማት ማያከብሩ እንሰሳት ማያከብሩ መጫትላም የገደለ እኮ እንቦ ሳይቆጠብ አይቻለው ነው በሚዲያ ላይ። ይሄ በጣም የሚያስገርም ታሪክ ነው። ገዳማትን እነ ላሊበላን የመሰለቅ እነ ዋልባን የመሰለ ይሄን በማረጋቸው ላይ በጣም ያሳዝናል። እንዲያም የሚመጣይ ነገር አለ የሚቆይ ለድም ይያለው ሰው ሊባለው ሱዩም ራስ መስተዳድር ማለት ሰጡኛ አንዱ እንደው ዘድል ይያለው ነዱኝ እና ግን አሁን ዛሬ ቦኒ ግን ሁሉም ሴቱም ወንዱም እየተረባረበ በጣም ደስ የሚል ነው ነገር ነው ያለነ እና በእኛ ላይ እኔ በጣም ገርሞኛል። ደስ ያለኝ ምን ሊገዙ ነው እኮ ሊገርም ዋ ያበደው ሻ ነው ሁሉም ይነፍስ ያበደው ሻ እንጨት አይለኝ ሰው አይለኝ ከብት አይለኝ ዝም ብሎ እነሱም እንደዚያው ነው። ክርስቲያን አይደሉም የተክስቲያን ማይከበርበት ነው እናቶችን የካላት ምርት ደፈሩ ይባላል ለና አይተም ተፈጠረ እንኳን ወንድ ቆሽሽ ሞጡ መስመት ተደደገ ያለው ነው ተንጠብቅ ማለት ነው ነው ተውስ እዚህ ወንድ ዚያል የሚያደርጉ ስለዚህ ለኮ ወንድሞቻችን ቦል ይተለፍ ይሁን እኛም አሁን እንድን ያለው አገር ከሌለች ምን ይደረግ ባገር ላይ ነው አልጌጥ ያለ ባገር ላይ ነው አልምግብ ያለ እና ስለዚህ አሁንም በህብረት ያው ድል አድርገው እንዲመለሱ ያደርግልን ፈጣሪ እሱ ይጥና ይርዳቸው ወንድሞቻችን በሰላም ይመለሱልን ይያለ ያዘነ ስንቅም ሆነ ያለውን ነገር በሙሉ ዝግጅ ያርገን እንጠብቃለን። እዚህ ያለውን እየጠበቅነን ይሄ በጣም ስሜት አለ ያናደለ ያቋጫ በደርግምና ያለን በህያድም
ኤርትራ ጋር አንድ ተሳታፊ ነበርው ነው ስለላለ ኤርትራ ላይ አሁን እኔ ያው ስናሳዳቸው ወታደሮች ብቻ እንጂ ሰላማዊ ሰው አንነካ። እንደውም እዚህ ለኛ ላንድ ጊዜ አንዱ ብሩ እንትን ያለ ሰውዬ ጥሎት ነው አስዙ ነው። ከዚያ ፍየሎችን እኛ ሰብስበን ነው የሚሰራው ይዘ ሰውዬ ምሩጥ የማይወልድ ሰውዬ ማለት ነው። እኛ ኢትዮጵያውያን ነው ኤርትራ ውስጥ ገብተን ማለት ነው። ስለዚህ የኤርትራ ወታደሮች ነው የምንፈልግ እንጂ እኛ ሰላማዊ ሰው በፍጹም አልፈልግም። እና ያ ሰውዬ ምሩጥ አይወልደትም ከብት የማይሰበስብ ጥሎት ነው ግርጋለት። በዛ እኛ ፍየሎቹ ሰብስበን ቤት አስገብተን ጋር ነው ማለት የነበረውን ክብታዊ ማለት እንኳን ጥረንታል ይዘ ሰውዬ እና ጠላት ነው ተብሎ የሚተው ነገር የለም የለም። ሰው በሰው ወገን ነው ወዳጅ ነው። አዎ ሰዎች ተገደው ነው እነዚያም እኮ እንጂ ጠላት አይደሉም እኮ ተገደው ነው ኤርትራዎች ማለት። እነዚህ ግን እንደ ሰውም አይደሉም በቃ አረመኔ ጨካኝ ነው። እንዴት የሰው ልጅ ጡት ይቆረጣል? እንዴት ነፍሰ ጡር ሁለት ቀን ሙታ እንዴት ልጇ ስትጠባ ይታያል? ስለዚህ በጣም በጣም እኔ ሳይሆን ሞላ ኢትዮጵያ ሞላ አማራ ለመዝመት በቁርጠኝነት የተነሳ ነው ለመዝመት ሄዱት አይበቃ እኛ እንጨናለን እንደለም። ስለዚህ በቃ ደስ ይያዝ ድረስ እንከተላን ነው። ማሸነፋችን ነገር አይቀርም አባ። አዎ እያሸነፍን ነው በድልም እያደረግን ነውና እንደው ይሄንን ድል ሲሰሙ ምን ብለው ገጠሙላቸው? ለነዛ ሰዎች እነዚያ ለነዛ ለነጌታቸው ረዳ ነው ለነጌታቸው ረዳ ለነደብረጽዮን ለነደብረጽዮን እነደብረጽዮን ጌታቸው ረዳ እየገባ ይታረቅ አሉት። ገሳ ዝናብ እንጂ አስጥልም መብረቅ አሉ። ድሮም በታሪክ ላይ እንደምትሰማው እኮ ፈጣሪያችን ዓለምን ሲሰራ ኢትዮጵያን የመጀመሪያ ላይ ሰራት እንደዛ ይባላል ታሪክ ስንሰማ ማለት ነው። እና ኢትዮጵያ ደግሞ የታሪክ የሃይማኖት የቆየች ነው። እነዚህ እኮ ማንደዋች ድሮም መቅደላ አድዋ ደር የተባለ የሚያስገቡም ሌቦች ሾላኳዎች ተፈረጅ ጋር እየተሻወቁ እኮ የሚያስገቡ እነሱ ናቸው ነው ይሄ የቆየ ነው። እና ግን አሁን ረስተነው ነው የቆዩ ናቸው የቆኑ ማንደዋች ናቸው። ኃይለ ሥላሴን ብላ መሰግናቸዋል በሳቸው ለማን ችግር አለ? እሳቸው ተወዱ ጀምረው እኮ ውጊያ አልቦዘኑም ነው። እንግዲህ ልጆቻችን ወደዚያ እንዳይገቡ እኛ ምደነ መሰረታቸውን አጥፍቶ መድብደነ ድል አድርገን መመለስ አለብን። ድሉ ደግሞ አይቀር የለም። ጠቅላይ ሚኒስትሩ የወጣ ጊዜ እኮ ሁሉ በሙሉ ሞራል ጉልበት ተሰምቶት ታይቶ ተሰምቶም አሉ። አጤ ምኒልክ ናቸው የተዋጉ ነበር እንደዚህ ሁለተኛው አድዋ ነው እኮ ሁለተኛው ድል ማለት ነው መንግስት። አዎ ምንጌም ጀምሮ ነበር ግን እንዳሁኑ ደግሞ በሁላ መንግስቱ ኃይለማርያም እኮ ገብቷል። አሁንም የሰሩት ደባ እነሱን ገና ሳይጥላቸው አይቀር የሌላ የደጉ ሰው ተረፉ እነሱ በበሉ እነሱ በዘረፉ ሌላውን ጭምር አስፈጅ ይህ ምንጠው አጥንሰን እንጥፋል ስምት ለመልም ሀገር የለም። እኛ ታልነገስን ደሮናት ባልበለው ልጫረው እንደተባለ እንደዚያ ነው እንጂ እነሱም ያው ሰው ይመስሉን ነበር። የውጭ ጉዳይ ሚኒስትር አልነበረ እሱ ሙቷል በትክክል ሰማል። እነዚህ ሌቦች ሾልኮላፋቸው ይወቃሉ። አሁን ፊት ለፊት አልቀረቡ እነሱ ዋሻ ውስጥ ይሆኑ ገደሊቁ አልታወቁ ሜን ሞኙን እያታለሉ እያመጡ ነው እኮ እያዞችን እኮ እንትኖችን እንሰማለን። የተማረኩት ተገደን ነው አማራን አጥፉ ተብለን ነው ግዳጅን ወጣብን ይላሉ። ግን እነሱም አውቀው ነው የነዚያው ዘርያት አይደሉ እንዲህ ብሎ ምን የሚያደርጋቸው ነበር። የሞኝን ጠበቃ እየይዘው እቃ ነው። ግን የእኛ አማራነቱ ምንድን ነው አይነካ የማረቀው ወደዚህ ነው እንደገና የሚያስገባ እነሱ እኮ እየገደሉ ነው ይብላኝ ፈሪ። ግን አንዳንዱ እዚህ ያሳዝነኝ አሁን ሀገር ሰላሙ ሲመጣ አንዳንዱ አይ ወይኔ እኔ ምጀገን ሊል ይችላል የእውነት ነው። ስለዚህ ሳያልቅን ጊዜ አሁን ሳያልቅ ተብሎ ብለን እንደው ተመንገድ እንኳን ብንቀበላቸው ብለን ይሄን አይዟችሁ ማለት እኮ ጥሩ ነው። አይዟ አይዟ ሱሪት ዋሙራት እንኳን አይበላም ተብሏል። እና በጣም ደስ የሚል ነገር ነው። እናንተም ዲየ መጣችሁ እኔ እንግዲህ አስከታተለ ይሄ ባሸፈር እንዲህ በወሎ በጎንደር እዚህ ባለው ሁላ ስናይ እንደ ሲቀር እንዴ ይሄኛ ግድ ምንድነው ብዬ እንዲያውም ለጋሽ ብሩክ እኔ አንድ ቀን እንዲያውም ለጠይቀው ነበር ምንድነው እኛስ ማለት የሃይማኖት አባት ጭኖ ማይሄድ ወደዚህ አብረቶች የሚዋጣውን እያዙ መሄድ አለባቸው እዚያ ይሄንም አይተን መምጣት አለብን ምን አለ የሚለውን ሁላ አንስተ ነው። እና ዛሬ በጣም ጥሩ አጋጣሚ ነገር ነው። መልካም እስኪ የወታደር አሸናፊ ባለቤት እንዲያው ባለቤትሽ ሲሄድ ምን ተሰማሽ? እንዴት ላክሽው? እስኪ አላላኩን ንገሪኝ እስኪ አላላኩና ራሱ ባህምልን ገልበር ሲታከው ለምን እንደነጋገው መሃር ነኝ አገራችን ሲደፈር ነው መሃር ያለው ሰው አሰሩ ያሰሩ ያሰሩ አሰሩ ያሰሩ አስጠምዱ ያለ እና ከምን ደፈር ማለት እንግዲህ ነው። እሺ ይሁዳ እኔም ፍሪያም አሁን እንደነጋገው ተመልሶ መጣ ቆየ። እሺ እንዴት ነው መጣ ስለም ወራ እኔ መጣሁኝማ ገና ኋላ ነው ስባል ምክንያቱ ተብለኝ መጣና አለ ከረም ለስንሰራ። እሺ አሁን ደረሰ የጎልሴታ ኋላ ይለህር ነው አለ።
ማቀርፎን ማህድ እንጂ አዝመራው ነው እንጂ ላይ ሰው ለኔ ሰው ስለው አዝመራውን ሰው ታልሻል ይሰራልሻል ቢያችን ጠብቄ ልጆችሽን ሰውቶችኝ አሉ። እሺ እና ለዚህ ገሰደው ተፈቀደ። ስለዚህ በሞራል ነው ላክሹ ማለት ነው። አዎ በሞራል ግሩ። እስኪ ወደ አንቺ እንምጣ። ባለቤትሽ ይሏል ወደዛ ነገርሽ ደፈረ ለምን ደፈረ ለምን አንቺ እንዴት ላክሽው ታዲያ? ያ ነው እንዴ ማለት እንደው እንዲህ አይነት አገሪያት እንዳትደፈር አልፈልግም ምናምን ብሎ ሲነሳ አንቺ ምን ብለሽ ላክሽው? ለመሄድ ሲያስብ ያንቺ ልብ ትርታ እንዴት ነበር? እንዴት ላክሽ? እንዴት ሸኘሽው? ምን ተነጋገራችሁ ሲሄድ? እንግዲህ አዝመራ ከመሰብሰብ ባሻገር የቀበሌው ነዋሪስ ምን ምን እገዛ ነው እያደረጉላችሁ ያሉት? የደደስ ነቃታ ጀምሮ እየሰብስ እየሰበሰበ ነው። እናም እያስለቀሙልኝ ነው። በርበሬም አስለቅመውልኛል። ያው ዛሬም ያክለውን ገልጠው እያመጡ ነው። ሁሉም ስራ እየተከታተሉ እየሰሩልኝ ነው። የቀረብኝ ነገር አንድ የለም። ውበትን ትምህርት አላቋረጥም፣ እየተማሩ ነው። መስሎ ያላቸው በመስሎ ወደኋላ እንዳይቀሩ መስሎ ስራ ላይ እንድንሰራላቸው የዘማች ቤተሰቡ የዘማች ቤተሰቡ ለምሳሌ አሁን እዚህ አካባቢ ቋሚ አትክልት ነው ያለ ጓይ የሚባለው ቦታ ላይ የነሱ ቡናቸው ውሃ እንዲጠጣ አትክልታቸው ውሃ እንዲጠጣ በማድረግ የመጀመሪያ እነሱ ውሃ ጠምቶታል ካሉ የሌላ ሰው ከበነገር እንጂ ቀድሞ እንዲጠጣ ነው የምናደርግ። ዝጋ ለሚባል ጠጣ ይላል። አሁን ታች በርበሬውን ተሀገር በፊት ከማንኛውም በፊት በርበሬውን ውሃ ጠጥ ይመጣል። አሁን ብቻ እንሸነፋለን ብለው እነሱ ሲሰው የነበር ሴቶች ምርታችን ምድር ይቀራል ነው ስለው እሱም ደግሞ ያው እየሰበሰበ ነው ቀድሞ እንዲገባ በማድረግ በመከታተል ነው ዝግጁ ነው የምናደርገው። ተግባርና የምናደርገው ስራዎች ምናልባት አሁን በቃም ያው ጥላት ላይ አሁን እየጠበቅናቸው ነው። የልጆችም ጉብ እንዳይደብድባቸው ሰው እንዳይረብሻቸው እያደረግን ነው። ከወቶቻቸውም ራሱ ጠፋ ብንጣሉ ደግሞ በጥሩምባ ወጥ እንዳተሳካ ፈልገን የምንስ እንሰጣለን። ያለውን አዝመራም ያው እየተሰበሰበ ነው። ቀረው እንግዲህ አቅም ነው ምናልባት ከዚህ ወደዚህ ማስገባት ነው እንጂ ተሩቅ ቦታ አመጠን ጨርሰናል። በተረፈ ደግሞ የነሱ ደግሞ አሁን የዘማች ደግሞ ሳንቲም እያዋጣል አሁን አልተላከም ጠቅሎ አልተሰበሰበም እንጂ እየሰበሰበ ነው ያለን። እሺ ያው ይህም ዘመቻ ነው እንግዲህ። አዎ ዘመቻ አይደለም ልክ ለህዱ ለወንድሞቻችን ስለ ሀገር ጉዳይ እነሱ ህይወታቸውን እየሰዉ ነው። እኛም ደግሞ ያለው ቀሪ አመራሮች ያው መስራዱም አለ ጃሽሩክም አለ ፖሊሳችንም አለ ካሉ አመራር ጋር ሆኖ ይመጣሉ ይመክራሉ። ተንከለዋሽ ማሽላቸውን ማንም ነገር አዝመራቸው እንዳይነካ ከኛው የባሰ እነሱ ነው ክትትል አድርገን ያለ። አዎ ባለፈም አሁን ለዘላለም ላይ ነበሩ ማሽላም ጃንዳራ ሲገዝም ነበረው እዚያው ቆርጠን እዚያው ከመረና ባድርገን ዋማ ስላ ደግሳ ተይ እንኳን ይቅርብሽ ያኛ አንፈልግም ብለን አይ በማሳያ ላይ የሆነ ምንም ሰው ዝም ብሎ ቆም እንደደለበት እናንተም ብላ አላየ ተደገሰ ሩምባ እየነፋን ጥሩ እያደረግን ነው ዘናች ያለ እና አሁንም ደግሞ እኔ አሁን ይሄ እርዳታው በቂ ነው ልላችሁ ከ6 ሚሊዮን በላይ ይሰማለው እንግዲህ የፈራዛለ የተፈናቀላል ያንን ማገዝ አለብን ነው ቅድም ተቆም አድርጌላለሁ። ከእኔ በታች ላለ ሰው ነው ማዝንጅን ያሁን ያ 2000 ብር ሲያንስ ነው ቤተሰብ የሚፈቅድልኝ ቢሆን እንድበሮች አሉ አንዱ በሬ ይዞ እዚያ መብታል ምን ያደርጋልኝ። ሰላም ቢሆን እኮ እንዲህ ምንዝናና አይደል? አሁን እኮ ትንሽ ትንፋስ ተንፈልታለ ወዲህ ሁሉም በደስታ ላይ ነው ሁሉ ሴት ወንዱ አዘን ላይ ነበር። እና ለዘማች ቤተሰብ እርሻም ቢሆን ታመጡ ማረሳለሁ እዚህ ጦርነት ነው አይደል ብለዋል። ጥሩ ስራም ጥሩ ደግሞ ምን ነበር እኮ ድሮ ረሳ ነው እንጂ አሁን ረስተ ነው ትንሽ እጋም ከኛ በሷ ልጆቻችን የሆነቴ ነው ተጎቻችን ጀምረና ቱሪ ላይ እየቆረጡ ያመጡ እጋም ነው ታው ይግባ ለመከላከያ ይግባ ሁሉ ይሰልጥ ሰልጥ ነው ይጠብቅ ነው እኔም ራሴ መሰልጠን አለብኝ መሰልጠን አለብኝ ሰልጥ ነው እንጠብቃለን። እና አሁን እኛ እንዲሆነ እንዲሆነ ይላል በእኔው ድሜ ማሽላ ዘር ተፈ ማሽላ ዘር ድሮ ይሄውን መጣመጡ ዘር ነው እንጂ አገሬ ማሽላ ነበር ደማደ። እሺ እዚያ የተሰቀለውን ተፈልፍሎ በ69 ዓመተ ምህረት አዋጥ ተሰጠ ነው ማላ ማሽላ ተባለ ማሽላ ሰጣ ደግም ለጤፍ አምጡ ተባለ ጤፍ ሸምተን ሰጣ ወጣ እየተባለ ብዙ ብዙ እየከፈለን ያለ አሁን ኮረስተ ነው ድሮ ነው ሰው ድንብት ያለ ሶሳኒ ማሽላ ፍሬ ነው
አንድ እኔ የለኛው ሁለት ሳህን ይከፍል እንደው እኔ እንደ ደረጃ አንድ ኩንታል መከፈላለሁ ያለኝ ያለኝ አምስት ኩንታል አለኝ እንደሆነ ሁለቱን ኩንታል ወደዚያ መስደዳለሁ። ሶስት ቀን ቆጥረን መብላት አለብን። አገር ሰላም ከሆነ ማለት እንቅልፍ እኮ እኛ በቂያችን፣ አየር መተንፈስ እኮ በቂያችን። የኔያት ሶስት አመት ዘምቶ በእግሩ ስንቅ ዞ ደረቅ ራሽን ዞህጉ የበቅሎ የፈረጅ በቅሎ ሸርሞ እንትን ብሎ ማርኮ መጥቶ ሲባል ይሰማል። ድርቆሽ አድርቀው እንጀራ በአህያ በወጨፎ ዛሬ ቴክኖሎጂ ኮምፒውተር ስራ ነው እነዚህ ቃ እነግሬ ነው ተዚህ ነ አንዱ አንቻላችም ከንቱ ይደክማል። ጽጆት ነው ዟቸዋል ያቃጁት ይሄ ያለ አጠባበል የማይደርስም እንደዚህ ሆን የሚያቃጃቸው እነሱ እንጂ አሁን ኢትዮጵያን ከንቱ ተንግዲህ አይደክም። ጀግንነት የአባቶቻችን አይ አባቶቻችን የኢትዮጵያ ድሮ ባትደፈር የሃይማኖት ቦታ ናት፣ የክርስቲያን ቦታ ናት። እነሱ ቅርጽ ለማጥፋት አለ የተነሱ ላሊበላ ነው ስንቶች እየመጡ የሚጎበኙት አገር ነው ዋልባዋ ስንት ነበር። እና ግን ይሄ መሳወት የተከፈለ በጎንደር ዙሪያ ሰሜን ጎንደር ያሉ አሁን ብዙ ነው እነ መሳፍንት አውላቸውን የመሳሰለ እነ ኮሬል ደመቀ ዘውዱን የመሳሰለ እነሱ ያፈነጉት ነው እኮ ለእኛ የደረሰ የእነሱ ጀርባ ነው እኮ አሁን እኛ ምንትን ያለ እንጂ ተላይ ከዚያ እንደ ልማዳቸው ደምሶ ሊሆን ይገቡ ነበር ሰንቱ ቢያሽካርቁ አልሆነላቸው ድግመት ነው። እና ኢትዮጵያ የማሸነፍ የጥንት ነው የሀት የቅማት ነው ይሄ ተቅማታችን ነው። እና እኔ ለተራበ ወገናችን አሁንም እህል ያንሰዋለን ኩፋያም ያንሰዋለን ያልተማሮችን ደግሞ እንዲህ ያስቀመጥመውን እየመከርን እየተረዳዳን ኢትዮጵያን ወደፊት እንደገነባ ደስ ይለኛል። እኛ ቀበሌ ሳሁን በፊት ተዋጦ ክረምት ላይ ወደ 76 ኩንታል በቆሎ እና ወደ 80 ሺህ ብር ያገዝንበት ነገር ነበር። አሁን በሁለተኛው ዙር በአጠቃላይ በጥሬ ገንዘብ ነው የተሰበሰበ። ይህ ሲሰበሰብ እቅዳችን ወደ 780 ሺህ ብር ነበር። አሁን እየገባ 1,400,000 ሺህ ብር ገቢ አድርገናል። እስኪ አካባቢያችሁ እንዴት እየጠበቃችሁ ነው? ያው አሁን ጥበቃው አለ። ቅድም ጋሸ እንደነገሩኝ ከሄዱ ሚኒሻዎች ባሻገር አካባቢ ማህበረሰቡ እየጠበቀ ነው። ሌላኛው ሚኒሻ እዚሁ ነው እየታገለ ነው እና በርበር ይዞ እየጠበቀ እንደሆነ ይታወቃል። እንዴት ነው እዚህ አካባቢ የጥበቃ ስርዓታችሁ እና ደንባችሁ? በጣም እየተጠበቀ ነው። ሌላ ለምን አይመስል ይመጣል። ያንም እየፈተሽ ነው። ቆራሪዎች አሉ። አሁን ተባረቀ ምናምን ቀያይሩ በሳንቲም በቃ እነሱ ራሱ እያስደፋል እየፈተሽን መታወቂያቸውን እያየን እንዲሁም አንድ ሴት ልጅ እኔ እንትን ሽሸት ይሁን እንጂ ያወረረው ተጠቂ ምን ልታደርገው ማዘን እዚህ ምንሻ ሊመጣ ብዬ ይዋለ ለምን ታደርገ እዚህ መታይ አስፈቅጄ ነው ላምጣ ያስቀር ወረቀት ብዬ መልሽ አባት ትልዋለ። ራሱ በሴት ጸጉር ውስጥ ነው እኮ ሽጉጥ ይመጣል። በዚህ በብቷል ጋር ደግሞ በማንገቻ ጋር ደግሞ ታመጣዋለች። ቦምቦች ይመጣሉ። ሴቶች እኮ ይሰለጥናሉ ቦምብ። ስለዚህ እንዲህ ቁጭ ባልንበት አሁን አጋጣሚ እግዚአብሔር ብለው እንጂ ትጥልብናለች ለማይመስለው እዛ ጊዜ ሁላችን እናልቃለን ማለት እንደ አይነቱን መከላከል አለብን። እና እየተከላከለ ነው። ማታም በሮን በኬላ ቦታ ቦታዎች አሉ ጥበቃ በሮች ስለም ማታም ያው እያደረ ወጣ እንትባል አውረን እሺ የበላችሁን በልታ እንደገና ደግሞ ተረፋትን አበላሽታ ነበር ጦጣ ተገባች የእነሱም ባህሪያቸው ነው። እና አሁን የምንሰማው ነገር በልተው ብቻም አይደለም ይሄዱ ይዘው ብቻም አይደለም ታቅማቸው በላይ ለሽክም ያስቸግራቸው ደግሞ አበላሽ ነው አቃጥሎ ነው እንዴ እንዳይሆን አንደኛ አዝመራችንን ተቶሎ መሰብሰብ የከረምንበትን ክረምት የከረምንበትን ሰብል ምርት ወደ ቤት ማስገባት በኩል በጣም ሩጫ ነው። ሁለተኛ ደግሞ በዚህ ተከትሎ ደግሞ ሌላ መስሮ እንዳይገባ ፍተሻ እያደረግን ነው። ሌላው ማታ ቀንም ጥበቃ እያስጠበቀ ነው። ከተተላች በጣም በቆረጥ ነው። መልካም ጋሽ እንዲሁ እጄን አመመኝ። መፍትሄ ግን አልነበረውም። የዚህ የፍልፈላው ነገር ይህ በበሬም ሊበራ ይችል ነበር። ሁለተኛም ደግሞ የቡሬ መካናበሽ ደግሞ የሚመጡ አልመፈርቴው ስለዚያ ነው እንጂ ይህን እንዲያው ትንሽ ነው የለፉን ብላ እንደው እንጂ አሁን እዚያ ማጋው ላይ ቆየንበት ላይ ያ ሊፈልፍ ይችላል። በዚህ ሰዓት ይህን ሁሉ ጊዜ እየፈጀ ነው እና ጊዜ የሚባለው ነገር እናታችን ወደ ቤት መሄድ ነኝ እያሉ ነበረ እና እንዲያው እንደዚህ ከሚሆን ዘመናዊ ነገር እንዲያው አይገባም ነበር አይሻልም ነበር? ምንድን ነው የገደዳችሁ ነገር? አሁን የገደደን የእነሱ ለለት ተብሎ ነው እና እነሱ ተብሎ አዝመራቸው ይግባ ተብሎ ወደዚህ ይምጣ ተብሎ ነው እንጂ እዚያ በቆየንበት አማጋ ላይ ሁሉ ይመጣና ይገለጥና በመኪናም ያመጣው በመኪናም እየመጣ ነው፣ በጋሪ የሚያመጣውም በጋሪ እየመጣ ነው። ያ ይገለጣል፣ ይቀመጣል፣ ይደራጅና
ጠውሪ ይመጣል። ፈልፋዎች አሉ። ፈልፋ ያሉ? አዎ አሉ፣ በደንብ አሉ። እና ገና ኬንዳ ይዘረጋል በደንብ ትላል። ኬንዳ ጥሩ ነው። በደንብ ነው ሹሹኩን በየቀን በርሱን በየቀኑ ነው የሚገባው። ጥሩ እንጂ አሁን በዚህ አመድ ነው የምናደርገው። ጥሩ። አዎ አይ አድካሚ ነው። አንደኛ ጅም ይበላል። ጅም በልቶኛል ጋሽ። አዎ አዎ። መንግስት ተቋም ነው ግብርና። በዚህ ላይ አናሳ ምክንያቱም ኮምባይነሮች እነዚህ ትንሽ ኮምባይነሮች የሚባሉት የማሽን ለመውጫ የሚባሉት አሁን አንሰዋል። አንደኛ ቀበሌ ግን አንድ ናት። ለአንድ ቀበሌ ለአንድ ሺህ ምናምን አባወራ እና አንድ ናት። ያችም የግለሰብ ናት። ግን መንግስት አሁን እዚህ ላይ እጁን አስገብቶ ይሄ በጣም አድካሚ ነው። አድካሚ ነው። ጀምበል ሁለተኛ ጊዜ ይገላል። ያ ግን አሁን ስተን ጊዜ ቢያንስ 200 ኩንታል መውቀት ይችላል። በተገናኘንበት ሰዓት አሁን ያለው በጣም አዎ። እና እሱ ጋር ምን ነገር አዎ፣ ይሄ አድካሚ ነው። ጊዜ የሚፈጃል። ያ ሰው ደግሞ ጊዜ ይፈጃል። በጣም ጊዜ የሚያረክ ሆነ ከባድ አዎ፣ እውነት ነው። አዎ ይሄ ጣቲያም ማለት በጣም አማራ ጀግና ነው። ጀግንነቱን ደግሞ በቴክኖሎጂ ማሳየት መቻል አለበት። አስገብቶ ነው ማሳየት ያለበት ጀግንነት። ይሄንን ሁሉ ካልሆነ ካልያዝ ነው እጃችን ጋር ትርጉም የለውም። በዚህ እንጨርስ ጋሽ ድምጦን ምሰማ ነኝ። አንድ ሁለት ቀረርቶ የሚሉ እንግዲህ ምንሻችን፣ መከላከያችን፣ ፋኗችን እየደመሰሰው ነው ይህንን ጠላት። እሷ ላይ ስለ ጀግንነቱ፣ ስለ መከላከያው፣ ስለ ልዩ ኃይሉ፣ ስለ ፋኖ፣ ስለ ሚሊሻው አንዲት ነገር ይሉናል። ጎራውናልኝ እገላለሁ ሲል ቦታ ልቀቅለት፣ ስፍራ ልቀቅለት። እገላለሁ ሲል ቦታ ልቀቅለት፣ ስፍራ ልቀቅለት፣ ቦታ ልቀቅለት። ስፍራው ካልተመቸው ያይጥሸሻል ድመት በልስ። ስፍራው ካልተመቸው ያይጥሸሻል ድመት። ኧረ ጎራው አማራ ፋኖ ለአማራ ልዩ ኃይል ለአማራ ሚሊሻ ላለው በሙሉ ያው ድል እየተደረገ ነው። እንኳን ደስ አላችሁ እላለሁ። አሁንም ድሉ ለእናንተ ነው። የእህዳችሁ ወንድሞቻችን በሙሉ ድል አድርጋችሁ ተመለሱልን። አዝመራችሁ፣ ልጆቻችሁ፣ ከብታቻችሁ በሰላም ጥሩ ሆኗል። እናንተም ደግሞ ድል አድርጋችሁ በሰላም ኑልን እላለሁ። ይህ የተከበራችሁ ተመልካቾቻችን ምዕራብ ጎጃም ዞን ጃቢ ጠናን ወረዳ እንግዲህ ጓይ ውምሸት ቀበሌ ተገንተን ከዛ ከሚገኙ አርሶ አደሮች ጋራ ጥሩ ቆይታ አደረግን። በተለይ ቀደም ብለን እንደነገርናችሁ በዚሁ ቀበሌ ውስጥ ላይ የዘማች ቤተሰቦች የሚደረገው ድጋፍ ምን ይመስላል የሚል ሀሳብ አንስተን ነበር ከቀበሌው ነዋሪዎች ጋር ቆይታ ያደረግን። ላይ አርሶ አደሮ ዝግጅታችን በሌላ ቀበሌና ቦታ እንገናኛለን። እስከ ሳምንት ቸር ይሰንብት። ባላችሁበት ክበሩልን። ይህም የኔ ወግ ነው። የኔም ወግ ነው። እዚያ ኖራችን ወገበታለ